እንደምንላችኋል ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች፣ የኮሮና ቫይረስን ለመከላከል ፊት ለፊት ሆነው ወረርሽኙ እየተጋፈጡ የሚገኙ የጤና ባለሙያዎች ለሚያደርጉትና እያደረጉ ለሚገኙ አስተዋጽኦ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ምስጋና አቀረቡም። የጤና ባለሙያዎች ህዝብና ሀገርን የማዳን ሙያ ኃላፊነታቸውን ሲወጡ ከፍተኛ ጥንቃቄ በማድረግ ጭምር ሊሆን እንደሚገባ ገልጸዋል። ምንጫችን የሐረሪ ክልል ርዕሰ መስተዳድር ፌስቡክ ነው። ዝርዝሩ በተከታይነት ይቀርባል። የኮሮና ቫይረስን ለመከላከል ፊት ለፊት ሆነው ወረርሽኙን እየተጋፈጡ የሚገኙ የጤና ባለሙያዎች ለሚያደርጉትና እያደረጉ ለሚገኙ አስተዋጽኦ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ምስጋና አቀረቡም። የጤና ባለሙያዎች ህዝብና ሀገርን የማዳን ሙያዊ ኃላፊነታቸውን ሲወጡም ከፍተኛ ጥንቃቄ በማድረግ ጭምር ሊሆን እንደሚገባም ገልጿል። የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ በይፋዊ ፌስቡክ ገጻቸው ባሰፈሩት መልእክትም ህዝብና መንግስት የኮሮና ቫይረስ ወይም የኮቪድ-19 ወረርሽኝን ለመከላከልና ለመመከት በገጠሙት ትግል ፊት ለፊት ተሰልፈው ከፍተኛ መስዋዕትነት በመክፈል ጥረት እያደረጉ የሚገኙት የጤና ባለሙያዎች መሆናቸውን ጠቅሷል። በመሆኑም የራሳቸውን ጤናና ህይወት ለኮሮና ቫይረስ አጋልጠው ህዝባቸውንና ሀገራቸውን ለመታደግ ፊት ለፊት ገጥመው ለሚፈጽሙ ጀግንነት የተሞላበት ግብግብ በራሴና በክልሉ መንግስት ስም ያለኝን ልባዊ ምስጋና፣ ክብርና አድናቆት ለመግለጽ እወዳለሁ ብሏል ርዕሰ መስተዳድሩ በመልእክታቸው። የጤና ባለሙያነት ከእውቀት ከክህሎት ስነ ምግባርና ጥበብ ባሻገር ክቡር የሆነው የሰው ልጅ ህይወት በመታደግ የመንፈስ እርካታም የሚሰጥ ታላቅ የስራ መስክ እንደሆነም አቶ ኦርዲን ጠቅሰዋል። አሁን የተከሰተውን የኮሮና ቫይረስ አይነት ወረርሽኝ ሲከሰት ደግሞ ምንም አይነት የቅድመ መከላከል ስርዓት ቢዘረጋም ከማንም በላይ በተጋለጠ ሁኔታ በግንባር ቀደምትነት ተሰልፈው የህይወት መስዋዕትነትን የሚከፍሉ የጤና ባለሙያዎች እንደሆኑም ገልጿል። በአሁኑ ወቅትም የኮሮና ቫይረስ ወረርሽኝን በመዋጋት ሂደት ራሳቸውን ተጋላጭ በማድረግ ከፊት ለፊት ተሰልፈው በማበርከት ላይ ለሚገኙት ምትክ የለሽ ተግባር ከምስጋና ባሻገር መንግስትና ህዝብ ትልቅ እውቅና የሚሰጠው ተግባር መሆኑንም አስፍሯል። የክልሉ መንግስትም በማንኛውም ወቅትና መንገድ ለጤና ባለሙያዎች ክትትልና አስፈላጊውን ድጋፍ እንደሚያደርግ የገለጹት አቶ ኦርዲን የጤና ባለሙያዎች ከኮሮና ቫይረስ ጋር በገጠሙት ትግል ውስጥ የራሳቸውን ደህንነት ለመጠበቅ ተገቢውን ጥንቃቄ ማድረግ እንደሚገባቸውም አስገንዝቧል። መላው የሐረሪ ክልል ነዋሪ ቫይረሱ ያለባቸው ሰዎች ቁጥር በየዕለቱ በማሻቀብ ከስጋትነት ተሻግሮ ዋጋ ወደሚያስከፍል ግልጽ አደጋነት በመሸጋገር ላይ መሆኑን በመገንዘብ የጤና ባለሙያዎቻችን ራሱንና ቤተሰቦቹን ለመታደግ ከመቼውም ጊዜ በላይ የጥንቃቄ መመሪያዎችንና ክልከላዎችን እንዲያከብር ጠይቋል። መረጃውን ያገኘነው ከርዕሰ መስተዳድሩ ኦፊሻል የፌስቡክ ገጽ ላይ ነው። የሐረሪ ክልል ብልጽግና ፓርቲ አባላት የኮሮና ቫይረስ ወረርሽኝ ለመከላከል በክልሉ እየሰፋ ያሉ ተግባራትን ተዘዋውሮ ጎበኙ። አባላቱ የህብረተሰቡ ያናኗር ሁኔታን፣ ዕለታዊ እንቅስቃሴ ለወረርሽኙ መስፋፋት ምቹ ሁኔታ የሚፈጥር መሆኑን በጉብኝቱ ወቅት ገልጸዋል። ዘገባው በተከታይነት ይቀርባል። የሐረሪ ክልል ብልጽግና ፓርቲ አባላት ከትላንትና በስቲያ በክልሉ የገጠር ወረዳዎች ተዘዋውሮ ይበልጥ በኮሮና ቫይረስ ወረርሽኝ ተጋላጭ ሊሆኑ የሚችሉ የህብረተሰብ ክፍሎችና አካባቢዎችን ጎብኝተዋል። አባላቱ በቂሌ፣ ደከር፣ ኤረርና ሐረዊ የሚገኙ የሙቀት መለኪያ ኬላዎችን የጎበኙ ሲሆን በወቅቱም በመከላከል ተግባራት ላይ ለተሰማሩ አባላት የተለያዩ የስራ መመሪያዎችንና አቅጣጫዎችን ሰጥተዋል። ከአንድ ወር አስቀድሞ የተለያዩ የኮሮና ቫይረስ መከላከል ተግባራትን በተለያዩ የክንውን ምዕራፎች በማቀድ ሲንቀሳቀሱ መቆየታቸውን የገለጹት የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብዱ ጀባር መሐመድ የጉብኝት እስካሁን የተከናወኑ ተግባራትን ጠንካራና ደካማ ጎኖችን ለይቶ ለመንቀሳቀስ ጠቃሚ መሆኑን ተናግረዋል። በክልልም ለድጋፍ የወረዱትም ወረዳ ደረጃ ወርደው አንድ ስቴፕ ወርደው ሲሰሩ የነበሩ የክልል አመራሮችና የአመራር ቁልፍ አመራሮችን ጠርተን ይህንን የአፈጻጸማችንን ስንገመግም ነበር። ፊዚካሊ ማለት ነው። ያ የገመገምነው ነገር አሁን ትልቁ አላማ ያ የገመገምነው ነገር በተጨባጭ ለውጥ መኖሩን ያለ መኖሩን በጣም ሴንሲቲቭ የሆነ ወረዳዎችን ሰሌክት አድርገን ኢቭን በቀበሌ ደረጃ በጣም ተጋላጭ የሆኑትን ነው እንደምታዩት ተጋላጭ የምንላቸውን ቦታዎች መርጠን እንደ ፓርቲ ይሄ ነገር በተጨባጭ መሬት ወርዷል ወይ መውረዱ ብቻ ሳይሆን ለውጥ ፕሮግረሶች አሉ ወይ የሚለውን ቼክ የምናደርግበት ነው ማለት ነው የዛሬው ሱፐርቪዥን። በክልሉ በከተማና በገጠር አካባቢ ያለው የህብረተሰቡ የዕለት ተዕለት እንቅስቃሴና ማህበራዊ ፈቀቅታን ያላገናዘበ አኗኗር ለቫይረሱ ወረርሽኝ መስፋፋት ምቹ ሁኔታን የሚፈጥር መሆኑን አቶ አብዱ ጀባር ጠቅሰው ከአሁን ቀደም በምርመራ ቫይረሱ እንዳለባቸው የተረጋገጠው የክልላችን ነዋሪዎች በለይቶ ማቆያ ውስጥ ያልነበሩና የውጭ ሀገር የጉዞ ታሪክም ሆነ በበሽታው መያዙ በግልጽ ከታወቀ ሰው ጋር ንክኪ የነበራቸው አለመሆኑን እጅግ አሳሳቢ መሆኑን ጠቅሰው
ህብረተሰቡ ይህንንም ተገንዝቦ በመንግስትና በህክምና ባለሙያዎች የሚሰጡ የጥንቃቄ መልእክቶችን ሳይዘናጋ ሊተገብር ይገባል ብለዋል። የህብረተሰቡን ግንዛቤ በየቀኑ አሁን ቤት ለቤት ጀመርናቸው ስራዎች አሉ። ከገጠር ላይ ባይዘይ አብዛኛው ቀበሌዎች ላይ ዛሬ እንዳየነው ለውጦች እየመጡ ነው ያሉት። ቢያንስ ይሄን በገጠር ላይ ቤት ለቤት በተሰሩ ስራዎች ግንዛቤን በተመለከተ ይሄ በሽታ ምን ያህል አደገኛ እንደሆነ ምን አይነት ጥንቃቄ ህብረተሰቡ ማድረግ እንዳለበት በገጠር ላይ በተሰሩ ስራዎች ለውጦች መጥቷል። የተወሰኑ ቦታዎች ላይ ችግር ቢኖርም ቢያንስ አሁን አላማችን አጭር ጊዜ አላማችን ምንድነው? ይሄንን በገጠር ላይ የታየውን ወደ ከተማ ማምጣት ነው። ከተማ ነው አሁን ቻሌንጅ። ከተማም ለውጦች አይታዩም ማለት አይደለም። ከቀበሌ ቀበሌ ልዩነት አለ። ከወረዳ ወረዳ ልዩነቶች አሉ። በግልጽ እንደምናየው ዋላ መናጫው አሁን ጥሩ ነገሩን ከገጠር ወስደን ይሄን የገጠር መሻሻልን ከተማ ላይ ዩኒፎርም ካረግን ለውጦች ይመጣሉ ማለት ነው። በተጨባጭ የኮሮና ቫይረስን ለመከላከል እስካሁን የተከናወኑ አብረታይ ስራዎች የምንራቸውን ያክል በርካታ አጥረቶችም ተስተውለዋል ያሉት ደግሞ የክልሉ የብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ አብዱላኪም ዑመር። በተለይም የህብረተሰቡ የተሳሳተ ግንዛቤና ቸልተኝነት ጎልተው የሚስተዋሉ ችግሮች ናቸው ብለዋል። ህብረተሰቡ በሽታው ወይንም ታማሚው ከኔ ሰፈር የታመመ ሰው እስካሁን አላየሁም በሚል የመዘናጋት ሁኔታዎች አሉ። እንደዚሁ ጥንቃቄም ተገቢውን ጥንቃቄ ማስክንም እጅ መታጠቡንም አድርገው በጥንቃቄ የሚሰሩ ሰዎችም የሚንቀሳቀሱም እንዳሉ ሆኖ ግን በዛው ልክ ደግሞ አካባቢውን እያየ እስካሁን ምንም ሪፖርት ስላልሰማ አካባቢያቸው ላይ ተያያዘ የሚባል ሰው ባለመስማታቸው ምክንያት የመዘናጋት በአንዳንድ ኢንተርቪው መልክም ሰዎችን እንዲህ ስናነጋገር ያየናቸው ነገሮች ናቸው። እና ይሄ በጣም አደገኛ አመለካከት ነው። ለምን በሽታው ምልክት የሚያሳይባቸው ሂደቶች አሉ። እና ማንም በሽታው አለበት ማንም በሽታው የለበትም የሚለውን ሳያቅ ሰው ጋር እንደ ድሮ ተደባልቆ ተቀላቅሎ የሚኖርበት ሁኔታ አንዳንድ በተለይ ወጣቱ አካባቢ እየታየ ነው ያለው። በጉብኝቱ የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ኢብሳ ኢብራሂም እስካሁን በክልሉ 8 ሰዎች በኮሮና ቫይረስ መያዛቸውን ጠቅሰው ያስከፊ ወረርሽኝ የከፋ ጉዳት እንዳያስከትል ሁሉም የተጣለበትን ህዝባዊ አደራና የመንግስት ኃላፊነት በአግባቡ ሊወጣ ይገባል ብለዋል። የኮሮና ቫይረስን ለመከላከል የሃይማኖት ተቋማት የወጣውን አዋጅ ማስፈጸም እንዳለባቸው ተገለጸ። ይህ የተገለጸው የኮሮና ቫይረስ መከላከል ግብረ ኃይል ኮሚቴ ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ባደረጉት ቆይታ ነው። ዘገባው ያዳነ ታደሰ ነው። ዝርዝሩ በተከታይነት ቀርባል። አቶ ነስረዲን አሊ የህግ ባለሙያና የሐረሪ ክልል ኮሮና ቫይረስ መከላከል ግብረ ኃይል አባል በአስቸኳይ ጊዜ አዋጁ የሃይማኖት ተቋማት ውስጥ ብዙ ሰዎች መገኘት እንደሌለባቸው ተናግረው በአዋጁ መሰረትም 12 ሰዎች በሃይማኖታዊ ስርዓቱ ላይ የሚሳተፉ ከሆነ የእነዚህንም ሰዎች ሙሉ በሙሉ የምግብ ፍጆታዎች ተቋማቱ እንዲያቀርቡ፣ ስነ ስርዓቱንም ሲፈጽሙም አካላዊ ርቀታቸውን በጠበቀ መልኩ መሆን እንዳለበት ነው የተናገሩት። ህብረተሰቡ የእምነት ስርዓቶቹንም በቤት በመሆን በቴሌቪዥን መከታተል እንዲችል ሁኔታዎች መመቻቸታቸውንና ይህን የሚገልጽ ህግ መውጣቱን ነው አቶ ነስረዲን የተናገሩት። ነገር ግን እነዚህ ህጎች ከመተግበር አንጻር ብዙ ክፍተቶች እንዳሉና ለእነዚህ ህጎች አለመተግበር ዋነኛው ምክንያት የተሳሳተ ግንዛቤና በቸልተኝነት በመዘናጋት በመሆኑ ይህም ትልቅ ዋጋ የሚያስከፍል ይሆናል ብለዋል። በተለይ በሃይማኖት ተቋማት ውስጥ ከሌሎች ክልሎች አንጻር በክልላችን ብዙ ክፍተቶች እንደሚታዩ ነው የህግ ባለሙያው የተናገሩት። የተለያዩ ሀገሮች እንደምናየው ጥንቃቄ በተደረገ ጊዜ በሽታው ብዙ የበሽታው ማሰራጨት ሁኔታ አልተከሰተም። ጣሊያንም መውሰድ ይቻላል፣ ስፔንም መውሰድ ይቻላል፣ አሁን ደግሞ አሜሪካና ብራዚልም መውሰድ ይቻላል ማለት ነው። መሪዎች በትክክለኛ ለህዝቡ መልእክት ባላስተላለፉና ህዝቡ ላይ መዘናጋት በተፈጠረ ቁጥር የሚያስከትለው ጉዳት በጣም ከፍተኛ ነው ማለት ነው። ይሄ በሽታ በእኛ ሀገርም በተለይ አሁን ከኛ ከሌሎች ክልሎች አንጻር የእኛ ክልል ላይ በዚህ ዘንድ ከፍተኛ ክፍተት አለ ማለት ነው። ሌሎች ድሬዳዋ መውሰድ ይቻላል፣ ኦሮሚያ መውሰድ ይቻላል፣ አዲስ አበባ አካባቢም መውሰድ ይቻላል ማለት ነው። ሃይማኖት ተቋማት ከመንግስት ጋር በመግባባት በመንግስት የሰጠውን መመሪያ ተግብረው እነዚህ ነገሮች ህዝቡን የመጠበቅ ኃላፊነት አለባቸው ሃይማኖት ተቋማትም።
ዜጋ ስኖር ነው ሃይማኖታዊ ስርዓት መደረግ የሚችለው ማለት ከዚህ አንጻር ክፍተት ይታያል እኛ ጋር ማለት ነው። በተለይ የሃይማኖት አባቶች በቤተ እምነት ውስጥ የሚታዩ ክፍተቶችን ተሰሚነታቸውን ተጠቅመው ህብረተሰቡን ማስተማር እንዳለባቸውም ተናግረዋል። ኮማንደር ነስሪ ዘካሪያ በሀገራችን ኢትዮጵያ አብዛኛው ህብረተሰብ ለእምነት ቅርብ ከመሆኑ አንጻር ወደ እምነት ቤት የመሄድ ልምዱ ከፍተኛ መሆኑን ገልጸው፣ ነገር ግን በአሁኑ ሰዓት የኮሮና ቫይረስ ወረርሽኝን ለመከላከል ሁሉም ህብረተሰብ ክፍል ተባባሪ መሆን እንዳለበት ነው የተናገሩት። ኮማንደሩ አክለውም ህብረተሰቡ በቀብር ስነ ስርዓት ወቅት ህጉ ከሚፈቅደው ውጪ ማስተዛዘንም ሆነ ቀብር መሄድ እንደሌለበት ነው የተናገሩት። በኮቪድ ጋራም በተያያዘ ይሁን ከኮቪድ ጋር ባልተያያዘ የሞተ ሰው የቀብር ስነ ስርዓት 3 ቀን መቀመጥ እንደሚችል ህጉ ይፈቅዳል። ነገር ግን ከቀብር ጋር በተያያዘ ከሆነ ግን ማንኛውም ከኮቪድ ጋር ባልተያያዘ ሰው ከሞተ ከ50 ሰው የሀዘንተኛውን ቤተሰብ የሟች ቤተሰብን ጨምሮ ከ50 ሰው በላይ ቀብር ስነ ስርዓት ላይ መገኘት እንደማይቻል ነው የሚያስቀምጠው። የሚፈቅደው የ50 ሰው በላይ ቀብር ስነ ስርዓት ላይ መሄድ የተከለከለ መሆኑ ነው የሚያስቀምጠው። የሞቱ ምክንያት ግን የኮሮና ቫይረስ ከሆነ ሙሉ በሙሉ በመንግስት አካል የቀብር ስነ ስርዓቱ እንደሚከናወን ነው የህግ ባለሙያዎቹ የተናገሩት። የህግ ባለሙያዎቹ ባስተላለፉት መልእክት ህጎች ተፈጻሚ እንዲሆኑ የህግ ባለሙያዎችን ጨምሮ ህብረተሰቡም ጭምር ትብብር ሊያደርግ እንደሚገባ ነው የገለጹት። በሐረሪ ክልል በተለያዩ ማህበራዊና ኢኮኖሚያዊ ዘርፎች ላይ ለተዘናጉ የህብረተሰብ ክፍሎች ሁሉን አቀፍ ድጋፍ ለማድረግ እየተሰራ መሆኑን የሐረሪ ክልል ሰራተኛ ማህበራዊ ጉዳይ ጽህፈት ቤት አስታውቋል። በሐረር ከተማ የሚገኙ ጎዳና ተዳዳሪዎችን የማንሳትና ድጋፍ የማድረግ ፕሮጀክት ማብሰሪያ ስነስርዓት በሐረር ከተማም ተካሂዷል። ዝርዝሩ በተከታይነት ይቀርባል። በኢትዮጵያ ከሚገኙ 11 ከተሞች ላይ ተግባራዊ የሚደረገው የጎዳና ተዳዳሪዎችን የማንሳትና ድጋፍ የማድረግ ፕሮጀክት በኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስቴር የሚደገፍ ሲሆን የሐረር ከተማም ፕሮጀክቱ ከሚተገበርባቸው ከተሞች ውስጥ አንዷ ናት። በከተማው 323 የሚጠጉ የጎዳና ተዳዳሪዎች በዚህ ፕሮጀክት የሚታቀፉ ሲሆን ከ85% በላይ የጎዳና ተዳዳሪዎች እድሜያቸው ከ39 ዓመት በታች ለሆነባት የሐረር ከተማ ፕሮጀክቱ ቀጣይ ትውልድን ለመገንባት ያለው ፋይዳ የላቀ ነውም ተብሏል። በተለያዩ ወረዳዎች ላይ ከ3 ባለድርሻ አካላት ጋር የሚተገበረው በዚህ ፕሮጀክት ላይ የሚሳተፈው የስታንድ ፎር ኢንተግሬትድ ዲቨሎፕመንት ኢትዮጵያ ድርጅት በከተማ 175 ለሚሆኑ የጎዳና ተዳዳሪዎች ሁሉን አቀፍ ድጋፍ ለማድረግ ዝግጅቱን ማጠናቀቁን በስነ ስርዓቱ ላይ ተገልጿል። ፕሮጀክቱ የኮሮና ቫይረስ ወረርሽኝ አገርን ስጋት ላይ በጣለበት በዚህ ወቅት መተግበሩ ለቫይረሱ ተጋላጭ የሆኑ የማህበረሰብ ክፍሎችን ከቫይረሱ ለመጠበቅ ጉላ ፋይዳ ያለው መሆኑን የሐረሪ ክልል ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ኃላፊ ወይዘሮ ምስራቅ እሸቴ ገልጿል። በሐረር ከተማ በአቦከር ወረዳ የተቋቋመው ይህ ማዕከል በወረዳው ለሚገኙ የጎዳና ተዳዳሪዎች ትልቅ የምስራች ነው ያሉት የወረዳው አስተዳዳሪ አቶ ዘከርያ ለፕሮጀክቱ መሳካትም የወረዳው ድጋፍ ተጠናክሮ እንደሚቀጥል አስታውቋል። እንደ ክልላችን የኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከዓለም ባንክ ጋር በመሆን በየክልሎቹ ከጎዳና ላይ ህጻናት፣ አዛውንት፣ እናትና ልጅ የመሳሰሉት እንዲነሱ ከዓለም ባንክ ጋር በመነጋገር በየክልሎች ማስታወቂያ በማውጣት አሸናፊ ድርጅቶች በሰራተኛና ማህበራዊ ጉዳይ በኩል ፕሮፖዛል እንዲያቀርቡ ከተደረገ በኋላ በክልላችን ላይ አንደኛው 3 ድርጅቶች ማለትም ሻሎም ወደ 30 የሚሆኑ ልጆችን አስገብተናል። እንደገና ተስፋ የሐረር የሀገር ልጅ የሚባል ፕሮጀክት ላይ እንደዚሁ 30 የሚሆኑ አስገብተናል። ይቀራል። እነሱ ገና 100ና አንደኛው 65 አንደኛው 100 ነው የሚያነሱት። ይሄኛው ደግሞ አሁን የታጣደፈበት ምክንያት ያው እንደምታዩት በኮቪድ ቪዲዮ ረሸኙ አማካኝነት ነው። 65 እናትና ልጅ የያዙ ዜጎችንና 110 ያው ከ18 እስከ 59 አድልት የሚባሉትን ኤሪያ ላይ ያሉትን ያነሳል ማለት ነው። በከተማ ከሚገኙ የጎዳና ተዳዳሪዎች ውስጥ 323ን በማንሳት ድጋፍ ማድረጉ የኮሮና ቫይረስን ለመከላከል እንደሚያግዝ የገለጹት ደግሞ የሐረሪ ክልል ሴቶች ህጻናትና ወጣቶች ቢሮ የህጻናት ዳይሬክቶሬት ዳይሬክተር ኦሪት አብዲ፣ ቫይረሱ ማህበረሰቡን ቤት ባስቀመጠበት ወቅት ይፋ የተደረገው ፕሮጀክት ቫይረሱ ሊያደርሰው የሚችለውን ጉዳት ይቀንሰዋልም ብለዋል። እንደ ክልላችን ደግሞ 323 የሚሆኑ ጎዳና ላይ ኑሯቸውን ያደረጉ ህብረተሰብ ክፍሎች አሉን። ከነዚህ ውስጥም ብዛቱን የሚይዙት ሴቶችና ህጻናት ናቸው። ሴቶችና ህጻናትን አሁን ባለነው ጊዜ ደግሞ ወረርሽኙ እንደ ዓለም አቀፍ ቢሆንም እንደ ክልላችን ግን አስጊ ሁኔታ ላይ መጀመሪያ ላይ ተጠቂ የምንላቸው ህብረተሰብ ክፍሎች ጎዳና ላይ ኑሯቸውን ያደረጉ ህብረተሰብ ክፍሎች ናቸው። በዚህ ስራዎች ላይ በጣም ትልቅ በጀት መድቦላቸው እየሰራ ነው የሚገኘው።
የስታንድ ፎር ኢንተግሬትድ ዲቨሎፕመንት ኢትዮጵያ ስራ አስኪያጅ አቶ ሰላሚዮን አክሊሉ በበኩላቸው የጎዳና ላይ ተዳዳሪዎችን የማንሳት ስራው የኮሮና ቫይረስ ወረርሽኝ በተከሰተበት ወቅት ላይ መጀመሩን ገልጸው አሁን ላይ በድርጅቱ ድጋፍ የሚደረግላቸው 175 የጎዳና ተዳዳሪዎች ሁሉን አቀፍ ድጋፍ እንዲያገኙም ይሰራል ብለዋል። እኛም ከዚሁ ተጠቃሚ ነን። ለምን እነኚህ ዜጎች ሜዳ ላይ ወጥቶ ቤት አጥቶ ያው እንደኛ ቤትም ሰርቶ መኖር እየፈለገ ነገር ግን ከችግር አንጻር ወደ ውጭ ወጥቶ አንድ ሴት እስከ 7 ልጆች ውጭ መውለድ ማለት ከባድ ነገር ነው እና ስለዚህ ይሄንን ደሞ ለመቅረፍ ያው ይሄ ያደረገው እንትኖች ጥሩ ነውና ስለዚህ ሊበረታታ ይገባል። ለዚህም ነው እኛ እንደ ወረዳም ይሄንን ድርጅት ጎን ቆመን እነኚህ ወረዳዎች እነኚህ እንትኖች ጎዳና ተዳዳሪዎችን እንዲያሰለጥኑ አንደኛው ትምህርት ቤት ሰጠን። እንደገና ደግሞ እዚህ አካባቢም ይሄንንም ፕሮግራም ላይም ደግሞ ለመሳተፍ እንትን ያደረግንበት ሁኔታ እነሱንም ለማበረታታትና ጥሩ ስራ እንዲሰሩና ለወደፊትም ያው በሌላ ፕሮግራም ላይም በሌላ እንትኖች ላይም ፕሮጀክት ላይም እንዲቀጥሉና በወረዳችን እንዲመርጡ ለማድረግ አስበን ነው። በስራው መሳካት የክልሉ ሴቶች ህፃናትና ወጣቶች ቢሮ ላደረገላቸው ትብብር የፕሮጀክቱ ስራ አስኪያጅ ምስጋናቸውን ገልጿል። አሁን ድርጅቱ በዚህ አሁን በሚመጡት ቀናቶች ውስጥ እነዚህን የጎዳና አካላቶች የማንሳት እንቅስቃሴ ውስጥ ይገባል። በዚህ ወቅት ላይ እንግዲህ አሁን በወቅቱ ከኮሮና ጋር በተያያዘ በጣም አሳሳቢ እንደመሆኑ በሁለት አይነት መልኩ ጉዳት እያስከተለበት ይገኛል። አንደኛው በመሰብሰብ ሂደት ውስጥና እነዚህን የጎዳና ህይወት ውስጥ ያሉ አካላቶችን በዚህ ለይቶ ማቆያ እንትን ውስጥ የማስገባት ሂደቶች ላይ ተጨማሪ ኮስቶችንም እየጠየቀብን ይገኛል። ሁለተኛው ደግሞ ተጋላጭነታቸው እየሰፋ ነው የሚሄደውና ከዚህ አንጻር ጫና እየፈጠረ ይገኛልና በዚህ ምክንያት ያው ትንሽ አጣብቂኝ ውስጥ ያለንበት ሁኔታ አለ። ግን እንደ መፍትሄ ያስቀመጥናቸው ምንድነው ከዚህ በፊት በሚደረጉት እንቅስቃሴዎች በላቀ ሁኔታ የተለያዩ ድርጅቶች ጋርና አካላቶች ጋር መንግስት አካላቶች ጋር ትብብር መፍጠርና በጋራ መስራትን እንደ አንድ ትልቅ መሳሪያ አድርገን እየተንቀሳቀስን እንገኛለን። ድርጅቱ በሁለት በጅጅጋና በሐረር ላይ ለመስራት ሁለቱ ከተሞች ላይ በተለይ ከአራቱ የስራ ምድቦች ውስጥ የአዳልት የሚባለው የጎልማሶችና ወጣቶችን ያካተተው ከ18 እስከ 59 ዓመት እድሜ ያሉትንና ህጻናት ይዘው በጎዳና ላይ ያሉ ሴቶችን እንዲሁም እነሱን የሚያካተተ ፕሮጀክት ነው የሚንቀሳቀሰው። በዚህ አጠቃላይ 175 የሚሆኑ አካላት ናቸው። እንግዲህ እነዚህን ለሁለት ዓመታት ያህል የተለያዩ ሰርቪሶችን በመስጠት ነው እነሱን ከጎዳና ህይወት ውስጥ ለማውጣት እየተንቀሳቀስን የምንገኘው። ነጋዴዎች በግብይት ስርዓት ላይ ገዢዎች ርቀታቸውን እንዲጠብቁ በማድረግ ኮሮና ቫይረስ ወረርሽኝ ለመከላከል ኃላፊነታቸውን ሊወጡ እንደሚገባ ተጠቆመም። ገዢዎች አስፈላጊውን ጥንቃቄ ማድረግ እንደሚገባቸው የሐረሪ ክልል ጠቅላይ አቃቤ ሕግ ቢሮ አስታውቋል። ዘገባው የአፈንዲ ማመድ ነው። ዝርዝራለን። የሐረሪ ክልል ጠቅላይ አቃቢ ሕግ ቢሮ በግብይት ስርዓት ላይ ሊደረግ የሚገባውን ጥንቃቄ አስመልክቶ ስለአወጣው መመሪያ መግለጫ ሰጥቷል። ቀደም ሲል ሁለት መመሪያዎች ማውጣታቸውን የገለጹት የክልሉ ጠቅላይ አቃቢ ሕግ ቢሮ ባለሙያ አቶ ነስረዲን አሊ መመሪያዎቹ በተሟላ ሁኔታ ተግባራዊ እንዳልሆኑ ነው የጠቀሱት። ስለዚህም መመሪያ ቁጥር 3 በጥቅል ጉዳዮች በዳሰሰ ሁኔታና በግብይት ወቅት የቫይረሱን ስርጭት መከላከል የሚቻልባቸውን የጥንቃቄ እርምጃዎች በሰፊው የሚያስረዳ ነው ብለዋል። ሕግ አስከባሪው ይህን ነገር ተግባራዊ ለማድረግ እንዲመቸውም ዝርዝር ባለ ሁኔታ የተቀመጠበት ሁኔታ ነው ያለው። ለምሳሌ መደብር ላይ ምን መደረግ አለበት፣ ሱፐር ማርኬት ላይ ምንድን ነው መደረግ አለበት፣ ሞል ላይ ምን፣ ሌሎች አገልግሎት ሰጪ ተቋማት ላይ ምንድን ነው ምን ማድረግ አለበት፣ ተገልጋዩም ማን አለበት፣ ሰራተኛው ምን አለበት፣ የሞሉ ባለቤት ወይ መደብሩ ባለቤት ምንድን ነው ማድረግ ያለበት ጥንቃቄ በዝርዝር ለማስቀመጥ ተፈልጎ ነው ማለት ነው። መመሪያዎችንም የሚመለከታቸው አካላት በቅንጅት ተግባራዊ ስለማድረጋቸው ሊቆጣጠሩ ይገባል ብለዋል። ከሐረሪ ክልል ፖሊስ ኮሚሽን ኮማንደር ነስሪ ዘከሪያ እንደገለጹት በገበያ ስፍራ ሻጭም ሆነ ገዢ አፍንና አፍንጫን መሸፈን፣ እጅ መታጠብና ርቀታቸውን መጠበቅ ይኖርባቸዋል ብለዋል። ማንኛውም በግብይት ቦታ የሚደረግ መሸጫ ሱቅ ሲሄድ ማንም ሰው አፉን አፍንጫውን የሚሸፍን ነገር ሳያደርግ ግብይት ማድረግ እንደሌለበት ነው የሚያስቀምጠው።
ይሄ ሲባል ማን ነው? በሁሉም ላይ ነው። በባለቤቱም በተገበያዩም በገዢውም በሻጩም ነው አፍና ማስክ ማድረግ እንዳለበት ነው ያስቀመጠው። ነጋዴዎች ደንበኞቻቸው በጥንቃቄ ጉድለት ሲገበያዩ በቸልታ መመልከት እንደሚያስጠይቃቸው ገልጸዋል። እያንዳንዱ ሱቅ ባለቤት የሆኑ ሰዎች በነሱ ላይ ተጣለ በነሱ ብቻ የተጣለ ግዴታ አለ። ከነዛ ውስጥ አንዱ ምንድነው? በሸማቾች መካከል አካላዊ ርቀት ሁለት ከአዋቂ እርምጃ አካላዊ ርቀት ለመጠበቅ የሚያስችል መለያ መገደቢያ ማዘጋጀት አለበት ባለቤቱ። ይሄን ሳያደርግ ግብይት ማድረግ አይችልም። ሁለት ተገበያዮች ከሁለት ያዋቂ እርምጃ ባነሰ መልኩ ሊገበያዩ የሚችሉበትን ሁኔታ አዘጋጅቶ ግብይት ማድረግ እንደሌለበት ነው። ይሄን ተላልፎ ከተገኘ በህግ ተጠያቂ የሚሆንበት ሁኔታ ነው ያለው ማለት ነው። ሱፐርማርኬቶችና የገበያ ማዕከላት ለደንበኞቻቸው አስፈላጊውን መልእክት ማስተላለፍና እንዲሁም ወደ ገበያ ማዕከላቱ ሲመጡ እጅ መታጠብ እንዲችሉ ማመቻቸት እንዳለባቸው አቶ ነስሪ ገልጸዋል። የየወረዳው አስተዳደሮች በወረዳዎች ውስጥ ይህ መመሪያ ተፈጻሚነት እንዲኖረው በቅንጅት መስራት ይጠበቅባቸዋል ብለዋል። እዛ አካባቢ ላይ መታጠብ ግዴታ ይሆናል። ርቀቱን መጠበቅ በሰራተኛና ሰራተኛ ማዕከል በአገልግሎት ተቀባይ ማዕከል ይሄን የማድረግ እንትኑ አስቀምጧል። ሳኒታይዘር እንደዛው ደግሞ መታጠቢያውን ሲጠቀሙ አሁን ብዙ ጊዜ ከተማችን ላይ አሁን እንደምናየው በተግባር ለማየት ለመግለጽ ያህል ውሃው እና እንትኑ ይቀምጣል። አካባቢን ቆሻ እንትን እየበከለ ነው ያለው። ሌላም ይሄም ሌላም በሽታ ሊያስከትል ይችላል። ከዛ አንጻር አሁን ይሄ ምንድነው ይሄ ነገር አካባቢውን በማይበክል ሁኔታ ማድረግ አለበት ነው። እስከዛሬ በመንግስት በኩል ህብረተሰቡ በተለያዩ አማራጮች የማስተማሩ ስራ እየተሰራ ነበር ያሉት ኮማንደር ነስሪ ከእንግዲህ መመሪያውን ወደ ማስፈጸሙ እንገባለን ብለዋል። ባስተላለፉት መልእክትም የግብይት ስርዓቱን ከኮሮና ቫይረስ ወረርሽኝ ስርጭት ነጻ ለማድረግ መንግስት ያወጣው መመሪያ ተግባራዊ በማድረግ ህብረተሰቡ ኃላፊነቱን ሊወጣ ይገባል። ከሐረሪ ክልል ቴሌቪዥን ለተ የነበሩ ዜናዎችን እየመስሉ ነበር። ዜናዎቹ ወደ እናንተ በማድረስ መስጋናው ኃይሉ አብራያችሁ ቆይታ አድርጌያለሁ። ከቀሪዎቹ የሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ ተመኘሁ።